እንደምን አላችሁ? ጌታ ይባርካችሁ። ተቀመጡ። በርግጥ ዝም ብዬ አልመጣሁም፣ መልእክት አለኝ። እግዚአብሔር ይመስገን፣ መልእክት አለኝ። አንደኛ መልእክቴ ነገሮች ተገልብጧል። ወንድማችን አዲስ ነገር ይዞ ይመጣል። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። እስራኤል ማለት ደግሞ የእግዚአብሔር ሰው ማለት ነው። በብዙ ፈተና በብዙ መከራ ውስጥ ሁለቴ ሶስቴ ተገናኝተናል። አሁን ግን ዘመኑ አለፈ። ከሳሾቻችን ይረፉ፣ እኛ ስራ እንሰራለን። ይረፉ፣ ባያርፉም የራሳቸው ችግር አለ። እነሱ ይቸገሩበት፣ እኛ ስራ እንቀጥላለን። ሁለተኛ አገልግሎት በመከራ ውስጥ ነው። ብዙ ችግሮች፣ ብዙ ፈተናዎች ሲኖሩ ብዙ ድል አለ። ስለዚህ አገልጋዮች የሆናችሁ በዚህ ከተቀመጣችሁ አነገልም ከላችሁ፣ ምንም አይነት እሾህ ይምጣ፣ ምንም አይነት ተራራ ይግጠም፣ ምንም አይነት ሸለቆ ከኋላ ይቁም፣ ምንም አይነት ውርደት ይኖር፣ ነገር ግን ሁልጊዜ ተራመድ። ከማን ጋር? ከኢየሱስ ጋር መኖር ይመረጣል። ከኢየሱስ ጋር መኖር በዱር ከኢየሱስ ጋር መኖር ይመረጣል። በዱር ከኢየሱስ ጋር የትም ቢሆን የት ከኢየሱስ ጋር ድል አለ። የድል ልጆች ስለሆናችሁ ደስ ይበላችሁ። ሁላችሁ እዚህ የተቀመጣችሁ የድል ልጆች ናችሁ። ይሁዳ አስቆሮቱም እዚህ ብትኖር የድል ልጆች በጎንህ አሉ፣ ይቀጥላሉ። ይሁዳ አንተ ብር ተሸከም። ከቤቱም የምትሰጥህን የምትሰጠውንም ተሸከምና ሂድ ከደቀ መዛሙርት ጋር። ዮሐንስ፣ ያዕቆብ፣ ማቴዎስ፣ ማርቆስ ሂዱ እናንተ። ይሁዳ ብሩን ይሸከማል። የት አለ ብር? ይሁዳ ጋ። እንደ ይሁዳ ብር የምትፈልጉ እረፉ። ወንጌል የምትፈልጉ ቆሙ። እንሻገራለን። ብር የምትፈልጉ እረፉ። ወንጌል የምትፈልጉ ቁሙ። ሌላው ከእግዚአብሔር ቃል ኢያሱ ምዕራፍ አንድ አንብቡልኝ። ኢያሱ ምዕራፍ አንድ እናዳምጠው። ስፍራውን በክርስቶስ ኢየሱስ ስም አነባለሁ። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተንና ይህን ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ።
ለሙሴ እንደነገርኩት የክራቾ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻቸዋለሁ ለእናንተ ሰጥቻቸዋለሁ ከምድረ በዳው ከዚያም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጥያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል በሕይወትህ እድሜ ሁሉ ማንም አይቋቋመህም ቀጥል በሕይወትህ እድሜ ሁሉ ማንም አይቋቋመህም ከሙሴ ጋር እንደሆን እንዲሁ ከአንተ ጋር እሆናለሁ አልጥልህም አልተውህም ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ህዝብ ታወርሳለህና ጽና አይዞህ ነገር ግን ጽና እጅግ በርታ ባሪያዬ ሙሴ ያዘዘህን ህግ ሁሉ አጥብቅ አድርገው በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል የዚህ ህግ መጽሐፍ ከአፍህ አይለይ ነገር ግን የተጻፈበትን ሁሉ ተጠብቅና ታደርግ ዘንድ በቀንም በሌሊትም አስበው የዚያን ጊዜም መንገድህ ይቀናልሃልና ይከናወንልሃልም አቃ ጃበር መስገን ወደ ቀኝም ወደ ግራም አትበል ይሾሃለ ድንጋይ አለ ቆንጥራ አለ ከኢየሱስ ጋር እግርህን ስታነሳ ከኢየሱስ ጋር ስትቀመጥ ከኢየሱስ ጋር ስትኖር ከኢየሱስ ጋር ከኢየሱስ ጋር በሉስቲ በሉ እንደገና በሉ እንደገና በሉ እንደገና ኑሮ ከኢየሱስ ጋር በሉ በሉ እንደገና በሉ እንደገና አሁን ይቀመጣለሁ እግዚአብሔር የምሰራበት ዘመን መጣ ዘመን መጣ በል አብረ በሉ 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 የኢትዮጵያ ምድር የኢትዮጵያ ህዝብ በዓለም መሐከል በአካባቢያቸው ባሉት የአፍሪካ ህዝብ መሐከል በአውሮፓ በአሜሪካ በእስያ መሐከል አንድ የተቀመጠች የክዳን ህዝብ ናት አሜን ኢትዮጵያ የክዳን ህዝብ ናት በሉ ጨምርላት ጨምርላት ጨምሩላት ጨምሩላት የሚያፈርሳት መሳሪያ የሚያፈርሳት መሳሪያ የሚሰብራት ጉልበት ወደ ኋላም ወደ ፊትም የለም አሜን ኢትዮጵያ ፈጥና እጆቿን ወደ እግዚአብሔር ትዘረጋለች ኢትዮጵያ ፈጥና እጆቿን ወደ እግዚአብሔር ትዘረጋለች በሉዋ ኢትዮጵያ ፈጥና እጆቿን ወደ እግዚአብሔር ትዘረጋለች ወደ ማን በዓለም ደረጃ ወደ እግዚአብሔር እጆቿን የምትዘረጋው ኢትዮጵያ ብቻ ናት የቃል ኪዳኗም ዘመን መጣ ጊዜዋም ቀረበ አምስት ችግሮች ኢትዮጵያን ጋር ጠው ይዘዋታል አምስት ገመዶች ልበል አምስት ሰንሰለቶች ልበል ይዘዋታል አንደኛ
የአባይ ጉዳይ ሁለት ጠላት አዘጋይታ ሁለተኛ የኮሮና ጉዳይ ያንዳንዶቹ ክርስቲያን ጉልበት ያራደች እየነጠቀች ሶስተኛ የአንበጣ ጉዳይ ተሸንፋለች አራተኛ የፖለቲካ ጉዳይ አምስተኛ የኢኮኖሚ ድቀት ጉዳይ አምስት ችግሮች ተጋርጠውባታል ከዚህ የሚፈታት ምንም ኃይል የለም ድካሟን ብርታቷን በዚህ ላይ እየተመዘነ ነው እግዚአብሔር ግን የምስራች ነገር ይዞላት መጣ ከጥቂት ጊዜ በኋላ ከስድስት እና ከሰባት ወር በኋላ ኢትዮጵያ የከፍታ ከፍታዋን ትረግጣለች እግሯን የሚያስር ኖረ እጇን የሚያስር ኖረ ፈተና ኖረ በሽታ ኖረ ችግር ኖረ ኢትዮጵያ ከጥቂት ወራት በኋላ የከፍታ ከፍታ ላይ ቆማ ለዓለም የወንጌል መልእክት የምትናገርበት ጊዜ መጣ በተሰጠኝ የከፍታ ኢትዮጵያ ከፍታ ላይ ይሄ ሁለተኛ አስርተ ዓመት ነው ዘጠኝ ዓመት አልቋል አንድ ዓመት አለ ከአንድ ዓመት እየተቀረፈ ነው ያለው ዘጠኝ ወር እያለፈ በዚህ አንድ ዓመት ውስጥ ወራቲን ከፋፍሎ ወራቲን ከፋፍሎ በሁለት ወራቲን ከፋፍሎ የተቀመጠ ዘመን አለ ሁለተኛ አስርተ ዓመት ላይ በቤተ ክርስቲያን ውስጥ ለስልጣንና ለገንዘብ የተቀመጡ መሪዎች ቦታውን ይለቃሉ ይላል እግዚአብሔርን የሚፈሩ ሰዎች ያገሩቱ መሪ ሆናሉ ይላል በመንፈስ ቅዱስ የተሞሉ የተቀቡ ሰዎች ደግሞ ቤተ ክርስቲያናትን ይረከባሉ ይላል ስልካላችሁ እስኪ ስልካችሁን አንሱ አብሩ እግዚአብሔር ይመስገን እንዲህ አለ ጌታ ብርሃንሽ ወጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ ብርሃንሽ ወጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ ኢትዮጵያ ተነሺ አብሪ የችግር ጊዜ አልፎ የሽግግር ጊዜ መጣ የጨለማ ጊዜ አልፎ የብርሃን ጊዜ መጣ የነውጥ ጊዜ አልፎ የለውጥ ጊዜ መጣ ተነሺ አብሪ ተነሺ አብሪ ባካችሁ ለርስ በርሳችሁ ንገሩ ተነሺ አብሪ ተነሳ አብራ ወሉ ተነጋገሩ ተነሳ አብራ ተነሺ አብሪ ተነጋገሩ አብሪ አብራ ዞር በሩ ሁለት ሶስት ለሁለት ለሶስት ተነሺ አብሪ ተነሳ አብራ ዘመን መጣ ዘመን መጣ ተነሳ አብራ አሜሪካ እግዚአብሔርን በተወበት ዘመን አውሮፓ እግዚአብሔርን በተወበት ዘመን እንልታ ጽዮት ሰማረ ጌታ ሃሌሉያ ጨለማ እርገታ ያበራ በሳት በደመና
የመራ ክፉ ሞን በቀራጅ በንተ ደሳና በቀበኝ የጌታ ጨለማዬን ጌታ የመራ ፈሳ በደመና የመራ ክፉ ሞን በቀራጅ በንተ ደሳና በቀበኝ የጌታ ምን እላለ ምስጋናንተ አምስቱ ችግር ላይ ቆሙ አለ ብርሃንን አብሩ አለ ለኢትዮጵያ ኢሳይያስ 60 ነው የተዘጠው ተነሺ አብሪ ብርሃንሽ መጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ ተነሳ አብራ ተባባሉ ተባባሉ 5-6-3 ሰው ፕሊዝ ተገናኙ ተነጋገሩ ከድካም ውጣ ከውርደት ከችግር ውጣ ተነሳ አብራ ተነሺ አብሪ ዘመን መጥቷል በል ዘመን መጥቷል ተነሺ አብሪ ተነሳ አብራ እግዚአብሔር ሥራ መስራት ጀምሯል ሃሌሉያ ኢሳይያስ 60 ከአንድ እስከ መጨረሻ ሳይሰለች የሚያነብሰው በጌታ በኢየሱስ ስም አነባለሁ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ አሜን እነሆ ጨለማ ምድርን ድግድግ ጨለማም አህዛብን ይሸፍናልና ነገር ግን በአንቺ ላይ እግዚአብሔር ይወጣል ክብሩ በአንቺ ላይ ይታያል አሜን አህዛብም ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ አሜን አይኖችሽን አንስተሽ በዙሪያሽ ተመልከቺ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉና ወንዶች ልጆችሽ ከሩቅ ይመጣሉ ሴቶች ልጆችሽም በጫንቃ ላይ ይሸከሟቸዋል አሜን በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ የአህዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል አሜን ልብሽም ይደነቃል አሜን ይሰፋማል አሜን የግመሎች ብዛት የምድያማንን የጌፌርን ግመሎች ይሸፍኑልሻል አሜን ሁሉ ከሳባ ይመጣሉ አሜን ወርቅንና እጣንን ያመጣሉ የእግዚአብሔርን ምስጋና ያወራሉ የቄዳር መንጎች ሁሉ ወደ አንቺ ይሰበሰባሉ አሜን የነቢያቶም አውራ በጎች ያገለግሉሻል እኔን ደስ ሊያሰኙ በመሰዊያዬ ላይ ይወጣሉ የክብሬንም ቤት አብራለሁ አሜን እርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው እርሱ አክብሮሻልና ለአምላክሽ ለእግዚአብሔር ስምና ለእስራኤል ቅዱስ ልጆችሽን ከሩቅ ከእነርሱ ጋርም ብራቸውንና ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦችም አስቀድመው ይጠባበቁኛል አሜን ቁጣዬን ቀስፌ በፍቅሬ ምሬሻለሁና መጻተኞች ቅጥርሽን ይሰራሉ ነገስታቶቻቸውም ያገለግሉሻል አሜን በሮችሽም ሁሉ ጊዜ ይከፈታሉ አሜን ሰዎች የአህዛብን ብልጥግና የተማረኩትንም ነገስታቶቻቸውን ወደ አንቺ ያመጡ ዘንድ ሌሊትና ቀን አይዘጉም አሜን ለአንቺም የማይገዛ ህዝብና መንግስት ይጠፋል አሜን እነዛ አህዛብ የማይገዛ ህዝብና መንግስት ይጠፋል እነዚያ አህዛብም ፈጽመው ይጠፋሉ የመቅደስም ስፍራ ያስጌጡ ዘንድ የሊባኖስ ክብር ጥዱና አስተው
ባርሰነቱም ወደ አንቺ ይመጣሉ አሜን የእግሬንም ስፍራ አከብራለሁ አሜን ያስጠናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ አሜን የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ የእግዚአብሔርም ከተማ የእስራኤል ቅዱስ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ቀጥል ወደ አንቺ ይመጣሉ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ እግዚአብሔርም ከተማ የእስራኤል ቅዱስ ይሆንሽ ጽዮን ይሉሻል ከሰው ማንንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ የተተውሽና የተጠላሽ ነበርሽ ነገር ግን የዘላለም ትምክህትና የልጅ ልጅ ደስታ አድርግሻለሁ የዘላለም ትምክህትና የዘላለም ትምክህትና የልጅ ልጅ ደስታ አድርግሻለሁ አዎ ያህዛብንም ወተት ተጠጫለሽ የነገስታ ትጠቢያለሽ እኔም እግዚአብሔር ያዕቆብ ኃይል መድኃኒትሽና ታዳጊሽ እንደሆን ታውቂያለሽ አሜን በናስ ፈንታ ወርቅን በብርም ፈንታ ብርን በእንጨትም ፈንታ ናስን በድንጋይም ፈንታ ብረትን አመጣለሁ አሜን አለቆችሽንም ሰላም የበላይ ገዢዎችሽንም ጽድቅ አደርጋለሁ አሜን ከዚያ በኋላ በመድርሽ ውስጥ ግፍ በዳርቻሽም ውስጥ ጉስቁልና ቅጥቃጤና ጉስቁልና በዳርቻሽ አይሰማም ቅጥርሽን መዳን በሮችሽንም ምስጋና ብለሽ ትጠሪያለሽ አሜን ከዚያ በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽም ይሆናልና ፀሐይ በቀን ብርሃን አይሆንልሽም የጨረቃም ብርሃን በሌሊት አይበራልሽም አሜን እግዚአብሔር የዘላለም ብርሃንሽ ይሆናልና የለቅሶሽም ወራት ታልቃለችና ፀሐይሽ ከዚያ በኋላ አትጠም ቃሽም አያቋርጥም ህዝብሽም ሁሉ ጻድቃን ይሆናሉ እኔም ከብር ዘንድ ያአታክልተን ቡቃያ የእጄን ሥራ የምትሆን ምድሪቱንም ለዘላለም ይወርሳሉ አሜን ታናሹ ለሺ የሁሉም ታናሽ ለብርቱ ህዝብ ይሆናል እኔም እግዚአብሔር በዘመኑ አፈጥነዋለሁ አሜን እኔም እግዚአብሔር በዘመኑ አፈጥነዋለሁ እኔም እግዚአብሔር በዘመኑ አፈጥነዋለሁ ጃበሪ መስገን ቁጭ በሉና አንድ ነገር ስሙ ጽዮን የምትደውን ኢትዮጵያ ኢየሩሳሌም የምትደውን አዲስ አበባ ብለህ አንብብ እግዚአብሔር የዛሬ 9 ወር ነው የዘጠኝነን ጥግስ ለኢትዮጵያ ብራንድሽ መጥቷልና የእግዚአብሔር ክብር በርቶልሻልና ታናሺ አብሪ ይሄ ኢትዮጵያስ ላንቺ ነው ከገባሽ ከተቀበልሽ እግዚአብሔር ኢሳይያስ 60 ላንቺ ሰጥቷል ከዚህ በኋላ ጨለማ አይኖርም ከዚህ በኋላ የአርነት ጊዜ ነው ከዚህ በኋላ የማይምነት ጊዜ አይሰራም ከዚህ በኋላ የጨለማ ጊዜ አይሰራም ሌላ ሰው መጥቶ ጎጆ አይሰራብሽም እግዚአብሔር አምላክ በምድራዊ በረከት በሰማያዊ በረከት ያስብሻል በተለይ አይገባችሁም እንጂ ተራው አሁን የጴንጤ ነው ተራው የኔ ነው ወይ በሉ ተራው የኔ ነው የንግዱ ተራ የመንፈሳዊ አገልግሎት ተራ የአመራር ተራ የአሰራር ተራ የጴንጤዶ ወደርሽም ጣላሽ ተራ ደረሰሽ ከጥቂት ጊዜ በኋላ ከአንድ አመት በኋላ በዚህ ቤት ውስጥ በብዛት የተቀመጣችሁ ሰዎች ጤነኛ መኪና ይዛችሁ ታሽከረክራላችሁ በግልጽ ልንገራችሁ በምድር ላይ የሰማይ በረከት ደግሞ የእናንተ ነው እግዚአብሔር ከሰማይም ከምድርም በረከት ያዛል የጦንቃዮችን ዘመን እየጨረሳችሁ ነው የደብተር አንጭን ዘመን እየጨረሳችሁ ነው የቃልቻን ዘመን እየጨረሳችሁ ነው የጅድን ዘመን እየጨረሳችሁ ነው አሁን እናንተ በነጻ ትራመዳላችሁ ገንዘባችሁን የሚያስር የለም
እግራችሁን የሚያስር የለም አእምሮአችሁን የሚያስር የለም ዘመኑ የተፈታ ዘመን ይሆናል የጴንጤ ዘመን ይሆናል ደካማም ቢኖር እርዱት ደካማም ቢኖር እርዱት ትልቁ ኢትዮጵያውያን የጀመሩት አሁን ነቢያትና ሐዋርያትን የሚሉት የጀመሩት ታላቁ ሥራ እነሱ ሳያውቁ እግዚአብሔር ሐሺሻሞችን ሰካራሞችን ዝሙተኞችን ጫተኞችን ብቻ ሳይሆን የኢትዮጵያን ወጣቶች በእጃችን አስገብቷል ክብር ለመንፈስ ቅዱስ ይሁን